ሰላም ይሄንን ቪዲዮ እስከ መጨረሻው እዩት ፕሊዝ እንዳታቋርጡት። ዛሬ ደግሞ ላሳያችሁ የፈለኩት በዚህ በፎም በተሰራ የልብ ቅርጽ እንዴት አድርገን በቀላሉ እቤት ባሉ እቃዎችና ሌሎችን ደግሞ አፎርድ በሚያደርጉ ዋጋ ገዝተን እንደዚህ ዲኮር ማድረግ እንደምትችሉ ላሳያችሁ ነው። የተጠቀምኳቸው እቃዎች ለክሪስማስ የተጠቀምኩት ሪቦን፣ የልብ ቅርጹንና ጨሌ ነገሩን ደግሞ ዶላር ስቶር ማግኘት ትችላላችሁ። ከዛ ሀት ግሉን በመጠቀም እንደዚህ ዲኮር ታደርጉታላችሁ እና ከወደዳችሁት ላይክ፣ ኮሜንት፣ ሼር እንዲሁም ኮፒ ሊንክ በማድረግ አበረታቱኝ። ሌላ እንድሰራላችሁ የምትፈልጉት ካለ በውስጥ ዴም አድርጉኝ። ታንኪዩ፣ ወዳችኋለሁ። ሰላማችሁ ብዝት ይበልልኝ።